ልክ ዩዘር ኔም እና ፓስወርዳችሁ ተጠቅማችሁ ስትገቡ ወደ ሞዱል ላይ እቺ ትመጣለች እቺ ቦክስ ለመጀመሪያ ጊዜ ስለገባችሁ ማለት ነው welcome to your dashboard የሚል this is a starting point for your access number of important things within the module site ብሎ እንደ ቱር ለመስጠት ነው ከፈለጋችሁ ኔክስት እያላችሁ ቱሩን መቀጠል ይችላልላችሁ ወይ ደግሞ ኢንድ ማለት ይችላል አልፈልግም ቱሩን ማለት ይችላልላችሁ ኦልሞስት እኔ ቱሩን ስለምሰጣችሁ ወይ ደግሞ ራሳችሁ ይሄን ነክታችሁት ሜት ያላችሁ አሁን ይሄ ምን እያሳያችሁ እንደሆነ you can access your courses here ነው እዚህ ጋር recently course as you know እዚህ ጋር ደግሞ ቅድም እንደነገርኳችሁ recently past future የሚባሉትን ማየት ይቻላል እዚህ ጋር ኮርሶች መሐከል ያለው ነው pay attention ያልኳችሁ እዚህ ጋር ደግሞ ፕሮሚነንት የሆኑ ኮርሶችን አሁን በቅርብ አክሰስ ያደርጋችኋቸው ኮርሶች ነው ደጋግሞ ለማሳየት ነው እዚህ ጋር ቢዘረዘሩትን ለማስገባት ያከል ያሳያችኋል ካላንደር አለ እዚህ ጋር አለቀው ፖስት ይሄ ነው ኢንትሩ ነው አሁን ለምሳሌ በምስጋና ስትገባ ይሄ ነው የምታየው ስለዚህ ምንድነው ተፈልግ የለም እንደዚህ ነው የሚታያት አሁን ፕሪሊፕን ነው ፈልግ የተባለችው ፕሪሊፕ ፍልስ ተባለች ምንድነው የምታደርገው እዚህ ጋር ሪሰንት ላይ የለም ተፈልገው እንደታች ተወርድና ይሄኛውን ክሊክ ታደርገዋለች ከዛ ኢን ፕሮግረስ አሁን ፕሮግረስ እያደረገ ያለው ላይ ትፈልጋለች አሁን እዚህ ውስጥም የለም እሺ ኢን ፊውቸር የሚለው ላይ ይሄው ስለዚህ ፊውቸር ላይ የሚለው ላይ ታገኙታላችሁ ማለት ነው እቺ ነክታችሁ ፊውቸር የሚለው ነው ሊፕ ፕሪሊፕ አሁን ኮርሱ ብንወስደው እዚህ ውስጥ እንድትገቡልኝ ነው ፈልገው ክሊክ ስታደርጉት ይሄ ይገባል አሁንም እዚህ ጋር ቱር ይሰጣችኋል ቱሩን መከታተል ትችላላችሁ እዚህ ጋር ስማችሁ እንዳለ በአጠቃላይ ያለው ነገር ነው ያሳያል እዚህ ውስጥ ገቡ ከዛ ገባችሁ በኋላ ኢን ቱር ለዋለው ለአሁን ለመስራት ያለባቸው ነገሮችን አስቀምጫለሁ እንዳልኳችሁ ይሄኛው ቪዲዮ ያያችሁ ይሄኛው ክሊክ ቢደረግ ነው ኢምቤድ የሆነ ቪዲዮ አለው ካያችሁ በኋላ በዚህ ትይዩ ያለውን እቺን ክሊክ ታደርጉልኛላችሁ እቺ አራት ቦክሷን ክሊክ ስታደርጉ ነው ኖቲፊኬሽን ለፕሮፌሰሮቻችሁ የሚላከው ዘን ጀምሯል ስራ ገብቷል ይሄ ፓርቱን ጨርሷል ይሄንን ጨርሷል ለምሳሌ አላደ ጊዜ እንደዚህ ጋር ፒዲኤፍ ይቀመጣል የሚነበብ ያንን አንብባችሁ ሲጨርሱ እዚህ ጋር ክሊክ ስታደርጉ ፒዲኤፉን አንብቧል የሚለው ነገር ይመጣል ሌላው ደግሞ ምንድነው ዝም ብላችሁ ክሊክ አታርጉ ይሄንን ቦክስ ይሄን ክሊክ ካረጋችሁ ገስ የሚደረገው ነገር አለ እንዴት ይሄን የሚያክል 62 ፔጅ ያለው ፒዲኤፍ በ2 ደቂቃ ውስጥ አንብብ ያለው ብሎ ክሊክ ያደርጋል የሚለው ነገር እንዳይመጣ ማን አስተማሪው ጋር ያንን ጀጅመንት ስሩ እናንተ በተቻለ መጠን ንኩት ግቡ ውስጡ ለምሳሌ ይሄን ገብቼ መታየት ያለበትን ይታይ ለምሳሌ ይሄ የ3 ደቂቃ ቪዲዮ ነው ከ3 ደቂቃ በኋላ ወይ ደግሞ 4 ደቂቃ በኋላ ነው ክሊክ መደረግ ያለበት እዚህ ጋር ለማሽኑ ሲስተም ውስጥ ክሊክ ዲቴክት የሚያደርገው እንደዛ ስለሆነ ነው እዚህ ጋር ምንም የሚነበብ ብቻ ነው ይሄን አንብቦት ድግግሞች ነው ሌላ ቪዲዮ ላይ ተርቻለሁ ይሄን እንደዛ ያርጨርሱ እስቲ ይሄን አሳይመንት ይወልላችሁ